ቨርቹዋል እንደው ለማስተዋወስ ያክል ነው እንጂ በተለያዩ ስልጣናዎች ከ15 አመት በላይ በስልጣና ያቆማል። በወቅታዊ ጉዳይ ምክንያት ባካል ስልጣናውን ማካሄድ ስላልተቻለ ያዲስ ነገር መገኛ ከሆነ ቨርቹዋል ስልጣናውን በቤቱ ባሉበት ቦታ ይዘን መተናል። በሉ የሚመቾትን ጊዜ ቀንና ሰዓት ይምረጡ። ባሻውት በአቅራቢያው ባለ ባንክ ይክፈሉ አሊያም በሞባይል በኢንተርኔት ባንኪንግ ይጠቀሙ። እኛ ከደረሰኞ ጋር ለስልጣናው የሚያስፈልጉትን ነገሮች ባድራሻው እንልክልዎታለን። ባሉበት አሊያም በቤቱ ሆነው በቀጥታ ኦንላይን ስልጣናውን ይከታተሉ። ካመለጡት ምንም ችግር የለም። በሚሰጡት ሚስጥር ቁጥር ገብተው ቪዲዮውን ያገኙታል። ግልግል አይደል? ይህ ጊዜ ታሪክ ሆኖ ሲያልፍ እንደው እንዴት አሳለፍኩት ቢባል ከቨርቹዋል ጋር የተለያየ አጭር ስልጣናዎችን እየሰለጠንኩ ዕውቀቴን ክህሎቴን ችሎታዬን እያዳበርኩ ነው የቆየሁት ይላሉ። ለሚያልፍ ጊዜ ደግመን የማናገኘውን እድሜያችንን ሳናባክን የመጣውን ሁኔታ መቀየር ባንችልም ራሳችንን በመቀየር ከኮቪድ በኋላ ዓለም እንዴት እንደሚቀጥል ስለማይታወቅ ራስን አብቅቶ መገኘት ብልህነት ነው። ሰላም እና ጤና ለዓለማችን እየተመኘን በስልጣና ለአእምሮ ምግብ እየመገብን ይህን ጊዜ እንሻገር ይላል ቨርቹዋል። ስልጣናዎቻችን ለሂሳብ ባለሙያዎች ከድርጅት ምስረታ ጀምሮ ግዢና ሽያጭ ለሰራተኛ ደሞዝ አከፋፈል የባንክ ሂሳብ ማስተረቅ ወራዊ የሂሳብ ሪፖርቶችን ማዘጋጀትና ለታክስ ባለስልጣኑ ማሳወቅ ኢታክስን ጨምሮ በመጨረሻ አመታዊ ሂሳብ መዝጋትን ከታክስ ህጉና ደንቡ ጋር አዛምዶ ሙሉ ሂሳብ መዝገብ አያያዝን በፒትሪ ተጠቅመን ዝምን ያለ ጥንቅቅ ያለ ሂሳብ አያያዝ ስልጣናን ባሉበት ይሰልጥኑ። ላስመጭና ላኪዎች አንድ ቃ ከመጣበት ሀገር ከባንክ ፈቃድ ጀምሮ ጅቡቲ ደርሶ ዋጋ ተተምኖለት ቀረጥና ታክስ አስልቶ በጉምሩክ ስርዓት መሰረት ተፈትሾ መጋዘን ሲገባ ምን ያህል ዋጋ እንደሚያወጣ ያለውን ሙሉ ስልጣና ይሰልጥኑ። ለኢንጂነሮች አውቶካድ ኳንቲቲ ሰርቬ ሳብ አርኪካድ MS Project, Enroad, MX Road እና Eagle Point እና ሌሎችም። ለፕሮግራሚንግ ሰልጣኞች C++, VB, Webpage, VBNet። ለግራፊክስ ሰልጣኞች Adobe Photoshop, Adobe Illustrator, Video Editing, Adobe InDesign ከቨርቹዋል። ለበለጠ መረጃ 0930 10 0576 0930 10 0578 0930 10 0578 0930 10 0579 ላይ ይደውሉልን። አድራሻ ሜክሲኮ ኬኬርንጻ። ቨርቹዋል ጥራት ባለው ስልጣናው ይለያል። ቨርቹዋል